የቀድሞ አርበኛ ፊታውራሪሽ መልስ ሀብቴ ቤተሰቦች የይዞታ መሬታችንን ያለ አግባብ ተነጠቅን ሲሉ ቅሬታ አቀረቡ። በአማራና አፋር ክልሎች ከ2 ሚሊዮን 400 ሺህ በላይ ሰዎች ማህበራዊ ድጋፍ እንደሚያስፈልጋቸው የኢትዮጵያ ሕዝብ እንባ ጠባቂ ተቋም ገለጸ። ደቡብ አፍሪካ ብሔራዊ የአደጋ ጊዜ አዋጅ አወጣች። ሰላም ጤና ይስጥልን ውድ ቤተሰቦቻችን፣ አህዱ አራት ተጀምሯል። አብርሃም ኳንንት ነኝ። የቀድሞ አርበኛ ፊታውራሪሽ መልስ ሀብቴ ቤተሰቦች የይዞታ መሬታችንን ያለ አግባብ ተነጠቅን ሲሉ ቅሬታ አቅርበዋል። በአዲስ አበባ ከተማ የቂርቆስ ክፍለ ከተማ አስተዳደር በበኩሉ በካቢኔ ውሳኔ መሰረት የሊዙል ተደርጎ ቦታው ለጤና ጣቢያ ማስፋፊያ ፕሮጀክት ተሰጥቷል ይላል። ኦቦሌ ሳዱላ ተጨማሪ አለው። ፊታውራሪሽ መልስ ሀብቴ በ1928 ዓመተ ምህረት ፋሽስት ጣሊያን ኢትዮጵያን በወረረችበት ወቅት ለሀገራቸው ሉዓላዊነት መከበር በመስራቅ ጦር ግንባር ተሰልፈው ጠላትን ድል ያደረጉ ጀግና ናቸው። የቀድሞ የሐረርጌ ክፍለ ሀገር ገዥነትን ጨምሮ በተለያዩ ኃላፊነቶች ሀገራቸውን ያገለገሉት ፊታውራሪሽ መልስ በአምስቱ ዓመት የጠላት ወረራ ዘመን በአርበኝነት ላይ ያሉ ጥር 25 ቀን 1929 ዓመተ ምህረት ነበር በጀግንነት የተሰውት። በጦርነት እንደተሰው ሌሎች ዕውቅ አርበኞች ሁሉ ለፊታውራሪሽ መልስ ሀብቴ ቤተሰቦችም ሀገር ነጻ ከወጣች በኋላ በካሳነት በአዲስ አበባ 5 ኪሎ አካባቢ የይዞታ መሬት ይሰጣቸዋል። በ1940ዎቹ መጀመሪያ ደግሞ የ5 ኪሎ ይዞታቸውን በመንግስት በመፈለጉ በካዛንቺስ አካባቢ በጣሊያን የተሰራ መኖሪያ ቤት ተሰጥቷቸው እስከዛሬም ቤተሰቦቻቸው ሲገለገሉበት ቆይቷል። የፊታውራሪ ቤተሰቦች በቂርቆስ ክፍለ ከተማ ያለውን ይህንን ይዞታ ለማልማት ለሚመለከተው ክፍለ ከተማ ቢያመለክቱም ለሌላ ሶስተኛው ግን መተላለፉ ተነግሯቸዋል። ለባለ ይዞታ ቅድሚያ በሚለው ህጋዊ ድንጋጌ መሰረት ቅድሚያ መሰጠት እንዳለበት እየታወቀ ተገቢ ባልሆነ መንገድ ለሶስተኛው ግን መተላለፉ ተገቢ አይደለም ሲሉ ቅሬታቸውን ለኢዜአ ገልጸዋል። የፊታውራሪሽ መልስ ሀብቴ የልጅ ልጅ የሆኑት ሙሉ ዓለም አድማሱ ቤቱን ከእናታቸው ወይዘሮ ዘነበወርቅ ሽመልስ ሀብቴ በውርስ ስለማግኘታቸው ያስረዳሉ። በ2005 ዓመተ ምህረት በካዛንቺስ መልሶ ማልማት ሲፈርስ የማልማት አቅም ስለነበረን ጥያቄ አቅርበን በወራሽ ስም አዙሩ ተብለን ሂደት ላይ ያለን ባልታወቀ ምክንያት ቦታችን ለሶስተኛ ወገን ተላልፎ ተገኝቷል ብለዋል። ቦታው የራሱ ካርታ እያለውና እኛም የማልማት አቅም እያለን ለምን ለሶስተኛ ወገን እንደተላለፈብን ምላሽ የሚሰጠን ስላላገኘን መፍትሄ እንሻለን ሲሉ ጠይቀዋል። የሚመለከተው የመንግስት አካል ጉዳዩን አጣርቶ መፍትሄ ይስጠን ሲሉ ቅሬታ አቅራቢዋ ተናግረዋል። ካርታ ያለው ቦታ ፕሮሰስ ላይ ያለን ሰዎች እኛ እያለን የሚገባን ሰዎች እያለን እንስራ ብለን ኢንቨስት እናድርግ ብለን አመልክተን ይሄን አንጡ እያላችሁን በፕሮሰስ ላይ እያለ ለአልሚ ተሰጥቷል የሚባለው እንዴት ነው? እኛ ያለን እንዳ ይሄ ነገር ትክክል አይደለም ብዬ ፋይሉ ሲወጣ አሁንም ሲታይ ያው ተሰጥቷል እንግዲህ ለአልሚ አለ። እንዴ አልሚ ማለት ምን ማለት ነው? እኛም ማልማት ነው የምንፈልገው። ቅድሚያ መቼስ አንፈልገውም ብንል ሌላ ነገር ነው፣ ግን ፕሮሰስ ላይ ነን ያለ ነው። በወራሾች ስም ካርታው ይለወጥ እያላችሁን ነው እየሄድን ያለ ነው። እና ሳደሊ ግን እንደዚህ አይነት ነገር ሀፕን ሆኗል እና ምንድን ነው? ለምን እንደዚህ ሆናል? የፊታውራሪሽ መልስ ሀብቴን ቤተሰቦች ቅሬታ በሚያዝ ኢዜአ የቂርቆስ ክፍለ ከተማ አስተዳደር የመሬት ባንክና ማስተላለፍ ጽህፈት ቤትን አነጋግሯል። የጽህፈት ቤቱ የወሰን ማስከበር ስራ ሂደት መሪ ስንታየሁ ለማ ቦታው በካዛንቺስ ቁጥር 2 መልሶ ማልማት ፈርሶ በከተማ አስተዳደሩ ካቢኔ ውሳኔ መሰረት ለካዛንቺስ ጤና ጣቢያ ማስፋፊያ ተሰጥቷል ብለዋል። በ2011 ዓ.ም ተመረተ በካቢኔ ውሳኔ መሰረት የሊዝ ውል ተደርጎ ቦታው ለጤና ጣቢያ ማስፋፊያ ፕሮጀክት መሰጠቱን አስረድተዋል። በካዛንቺስ ቁጥር 2 መልሶ ማልማት የተነሳ ቤት ነው። ተነስቶ ከጸዳ በኋላ ለካዛንቺስ ጤና ጣቢያ ማስፋፊያ ቦታው ተሰጥቷል። የተሰጠው በአዲስ አበባ ከተማ አስተዳደር ካቢኔ ውሳኔ መሰረት ለጤና ጣቢያው በፕላን ፎርማት ተዘጋጅቶ መጥቶ አስፈላጊው የሊዝ ውል በከተማ አስተዳደሩ ተፈጽሞ ወደ ክፍለ ከተማችን ተልኮ ርክክብ አድርገናል። በመልሶ ማልማት ሂደት የኛ እና ለመዋለን ጥያቄ የሚስተናገደው መልሶ ማልማት ከመታወጁ በፊት ሲሆን፣ ከታወጀ በኋላ ግን ከተማ አስተዳደሩ የሚሰጠው ሽንሽን ቦታ መሆኑን አብራርተዋል። በወቅቱ በቦታው የልኬት ስራ ሲሰራ
የባለ ይዞታው ተወካይ በተገኙበት የልኬት ስራ ተሰርቶ ካሳ ተገምቶ ለመውሰድ ካርታው ላይ ያለው ስም የእናታቸው በመሆኑ ስም ማዞር ስለነበረባቸው በመንግስት ዝግ አካውንት ገንዘቡ እንዲቀመጥ ተደርጓል ብለዋል። የስም ዝውውሩን ጨርሰው ሲመጡ በማንኛውም ወቅት የተገመተውን የካሳ ክፍያ መውሰድ እንደሚችሉና የምትክ ቦታ መውሰድ ሲፈልጉም የሚጠበቅባቸውን ሁሉ አሟልተው ሲገኙ ይስተናገዳሉ ነው ያሉት። በመንግስት ማልማት መመሪያ ወይም በመመሪያ ቁጥር 19/2006 መሰረት የግል የሆነ ተነሺ ሁለት ምርጫ ይቀመጥለታል። አንደኛው ምትክ ቦታ በማስፋፊያ ክፍለ ከተሞች መውሰድ፣ ሁለተኛው ደግሞ በመሃል ከተማ መውሰድ ነው። ከዚህ ሁለቱ አማራጭ አንዱንም አልመረጡም ግለሰቡ። ስለዚህ የምትክ ቦታ መስተንግዶ ለመስጠት አስቸጋሪ ነው የሚሆነው። ባለመብቱ ባልመረጠበት እዚህ ቦታ ሄድ ብሎ ማለት ስለማይቻል ያው የሚጠበቅባቸውን ግዳጅ ተውተው ሲመጡ በእኛ በኩል ለማስተናገድ ዝግጁ ነን። በዚህ ጉዳይ ላይ አስተያየታቸውን የሰጡት የህግ ባለሙያ ፋሲል ስለሺ ግለሰቦቹ የቦታው ባለቤት መሆናቸውን የሚያሳይ መረጃ ካላቸው ጉዳያቸውን በፍርድ ቤት ማስተናገድ ይችላሉ ብለዋል። በህገ መንግስቱ እንደተደነገገው የንብረት ባለቤትነት መብት የተጠበቀ በመሆኑ በህግ መጠየቅ እንደሚችሉ ጠቅሰው በህዝብ ጥቅም ሰበብ የግለሰቦች መብት እንዳይጣስ ጥንቃቄ ሊደረግ እንደሚገባ ተናግረዋል። የመኖሪያ ወይም ሌላ የግል ቤት ከመፍረሱ አስቀድሞ መንግስት በተገቢው ሁኔታ የማስረዳት ግልጽነትና ተጠያቂነትን ያለበት አሰራር የመዘርጋ ግዴታ ስለሚኖርበት የህግ ማቀፉን ጭምር በማሻሻል መሰራት አለበት ነው ያሉት። በህገ መንግስቱ መሬት የህዝብና የመንግስት ነው የሚል ጉዳይ ግልጽነት የጎደለው አገላለጽ መሆኑን የህግ ባለሙያው ጠቅሰዋል። ለህዝብ ጥቅም ነው በሚል ሰበብ የመንግስት አካላት የግለሰቦችን መብት የሚጥስ መልኩ የሚፈጽሙት የአሰራር ስርዓት ካልተበጀለት ብዙዎችን ተጎጂ አድርጎ ይቀጥላል ሲሉ ማስገንዝበዋል። ኢፍድሪ ህገ መንግስት መሬት የህዝብና የመንግስት ነው ይላልና ይህ በራሱ ግልጽነት ይጎለዋል። አሁን ላይክ የህዝብና የመንግስት ከሆነ ህዝብን ባለቤት ነው ማለት ነው። ይዛ ግን ብዙ ጊዜ መንግስት ነው እንደፈለገም የሚወስደውና እንትን የሚያደርገው በህዝብ ስም አስተዳደር የማስተዳደር ስልጣን ያለው ወይስ በህዝብ ስም ሆኖ ለህዝብ ጥቅም ሲባል ለህዝብ ጥቅም ማለት ምን ማለት ነው የሚለው ራሱ በጣም አከራካሪ ጉዳይ ነው። በህግ ምሁራንም ዘንድ ግልጽነት ይጎለዋል። ለህዝብ ጥቅም ማንንም እየተነሳ የክፍለ ከተማና የትን ባለስልጣን ለህዝብ ጥቅም ነው ይያለ ግለሰቦችን መብት የሚጥስ ከሆነ አደገኛ አካሄድና በአግባቡ ስርዓት ሊይዝ የሚገባው ጉዳይ መሆን መቻል አለበት። በ2011 ዓ.ም ተመረጥ የአዲስ አበባ ከተማ አስተዳደር ካቢኔ ለመሬት ልማት ማኔጅመንት ቢሮ ፕሮሰስ ካውንስል የሰጠው ውክልና መሰረት ቦታው ለካዛንቺስ ጤና ጣቢያ መሰጠቱን በደብዳቤ ማሳወቁን የተገኘው መረጃ ያመለክታል። የቂርቆስ ክፍለ ከተማ መሬት ማኔጅመንት ቢሮ ሰኔ 1 ቀን 2008 ዓ.ም ተመረጥ በጻፈው ደብዳቤ የካሳ ክፍያን በዝግ አካውንት ለማስቀመጥ ይነገራል። በዚህ መሰረት በካዛንቺስ ቁጥር 2 ፕሮጀክት ተነሺዎች መካከል በወረዳ 15 ቀበሌ 31 የቤት ቁጥር 380 በዘነቦርክ ሽመልስ ለተመዘገበው የግል ይዞታ 630722 ብር የካሳ ክፍያ የተቀመጠ ሲሆን ባለ ይዞታዎቹ ማቅረብ ያለባቸውን መረጃዎች እንዳሟሉ ክፍያው እንደሚፈጸም ከተገኘው ማስረጃ ማረጋገጥ ተችሏል። ይደረጋል የተባለው የነዳጅ ድጎማ በትራንስፖርት እንቅስቃሴው ላይ አውንታዊ ተጽዕኖ ሊኖረው ይችላል ተባለ። ድጎማን ለማግኘት ተሽከርካሪዎች ጂፒኤስ እንዲኖራቸው ይገደዳሉ። ሮቤራ ታደሰ ተጨማሪ አለው። ከእለት ወደ እለት እየተባባሱና እየጨመሩ ከመጡ አሳሳቢና አንገብጋቢ ከሆኑ የህብረተሰባችን ቁልፍ ችግሮች መካከል አንደኛውና ዋነኛው ነው ከትራንስፖርት ጋር ተያይዞ የሚነሳው ችግር። በተለያዩ ጊዜያትም በዚህ ረገድ ለሚስተዋሉ ችግሮች ምላሽ ለመስጠት በመንግስት በኩል የተለያዩ እንቅስቃሴዎች ሲደረጉ ቢስተዋልም፣ ነገር ግን ለእነዚህ ችግሮች አንዳች ዘለቄታዊ መፍትሄ ሳይገኝ ቆይቷል። ባሳለፍነው ሳምንትም የዚሁ መፍትሄ አንድ አካል እንደሆነ የተነገረለትና በዚህ ረገድ የሚስተዋለውንም ችግር በዘላቂነት ለመቅረፍ የተሻለ ሚና ይኖራል የሚል ተስፋ የተጣለበት ለብዛ ትራንስፖርት አገልግሎት ለሚሰጡ ተሽከርካሪዎች የነዳጅ ድጎማ እንደሚደረግ ይፋ ተደርጓል። የአዲስ አበባ ትራንስፖርት ቢሮ የስምሪት ዳይሬክተር አላዛር ይርዳው ድጎማውን አስመልክቶ ተከታዩን ይላሉ። ይህ የታለመ የነዳጅ ድጎማ ብሎ ማለት ዝቅተኛውን የህብረተሰብ ክፍል በትራንስፖርት ላይ ያለውን የነዳጅ ተጽዕኖ ታሳቢ ተደርጎ ለመደጎም የታለመ የአሰራር ስርዓት ነው። ካሁን ቀደም ከፍተኛ ወጪ አውጥተው ተሽከርካሪ ለሚገዙ ባለንብረቶች የነዳጅ ድጎማ ሲደረግ እንደነበር የሚናገሩት ዳይሬክተሩ፣ በአሁኑ ድጎማ ግን ተጠቃሚ የሚሆኑት የብዛ ትራንስፖርት አገልግሎት የሚሰጡ አካላት ናቸው ይላሉ። በከፍተኛ ዋጋ
ተሽከርካሪን የገዛ የተሽከርካሪ ባለ ንብረትም አፍሉንተን አፎርድ ማድረግ የሚችል የህብረተሰብ ክፍል ማለት ነው። እነሱም ነበር ይደጎም የነበሩት። በሚሊየን ደረጃ ወጪ አውጥቶ ተሽከርካሪ መግዛት ይቻለን በነዳጅ ትደጉመው ነበር። እንደ ድጎማው እንዴት ተፈጻሚ ይደረግ እንደነበር ለማሳየት ያህል ነው። እንዲህ አይነቱን አይደለም አሁን መደጎም አስፈላጊ ሆኖ የተገኘው በከተማ ደረጃ በኮዳንድ ታክሲ ተብለው ታሳቢ ተደረጉ ወይም የተለየ አገልግሎት የተሰጣቸውና በማህበር አደረጃጅ የተፈጠረላቸው የህዝብ አገልግሎት ተሽከርካሪዎችን ነው ታርጌት የሚያደርገው። እንዲሁም በተመሳሳይ መልኩ የብዙሃን ትራንስፖርት አገልግሎት ሰጪዎችን የብዙሃን ትራንስፖርት የሚለው የተሽከርካሪን የመጫን አቅም ታሳቢ ያደረገ አገላለጽ ሲሆን እንደ አዲስ አበባ አንበሳ የብዙሃን ትራንስፖርት አገልግሎት ድርጅት አለ። ሸገር የብዙሃን አገልግሎት ትራንስፖርት ድርጅት አለ። ሸገር ድጋፍ ሰጪ ተብሎ የሚጠሩ አገልግሎት ሰጪዎች አሉ። እነዚህ ከታክሲ ትራንስፖርት አገልግሎት አሰጣጥ ጋር ተያይዞ በከተማ ደረጃ ታሳቢ የተደረጉ ናቸው። የዚህ የነዳጅ ድጎማ ተጠቃሚ ለመሆንም ተከታዮቹን መስፈርቶች ማሟላት እንደሚገባ ተናግረዋል። እንደ ቅድመ ሁኔታ በመስፈርትነት የተቀመጡ ጉዳዮች አሉ። አንዱ በማህበር ተደራጅቶ መገኘት ሲችል ብቻ ነው። ሁለተኛ የጂፒኤስ መሳሪያ መግጠም ሲኖርበት ብቻ ነው። ምክንያቱም ምን ያህል ወጣ፣ ምን ያህል አገልግሎት ኪሎ ሜትር ፐር ዴይ ትራቨል አረገ፣ ህዝብ አገለገለ፣ ከአዲስ አበባ ክልል ውጪ ወጥቷል አልወጣም የሚለውንም መከታተል፣ ነዳጅ በድጎማ ተሰጥቶት ከአዲስ አበባ ወጥቶ አገልግሎት የሚሰጥ ከሆነ ተፈጻሚነቱ አግባብነት የለውም። ስለዚህ በርካታ ሚስቺፎችን መከታተል መቆጣጠር እንድንችል በአስፈላጊነት ግብአት ሆኖ የተቀመጠ መሳሪያ ነው። ይህም የነዳጅ ድጎማ ከትራንስፖርት ጋር ተያይዘው የሚስተዋሉ ችግሮችን ለመቅረፍ አይነተኛ ሚና እንደሚኖረው የሚናገሩት ዳይሬክተሩ በዚህም ረገድ በቂ ጥናት ተደርጎበታል ባይ ናቸው። እርግጥ ነው ጥናት ተደርጎበታል ወይ በጥልቀት ለዛው ምናልባት በግንዛቤ መፍጠሪያው መድረክ ላይ ተገኝቻለሁ እና ያየናቸው በጣም በርካታ ነገሮች ናቸው። በነዳጅ ንግዱ ላይ ትልቅ ሪፎርም እየተሰራ እንደሆነ ልብን እንድንገባል። የሪፎርሙ አንዱ መገለጫና ውጤት ሊሆን የሚችል ነገር ነው ይሄ ነገር። ስለዚህ ጥናት ላይ የተመሰረተ የተፈጻሚነት ወይም ያፈጻጸም መመሪያ ነው ብሎ መውሰድ ይቻላል። በአማራና አፋር ክልሎች ከ2,400,000 በላይ ሰዎች ማህበራዊ ድጋፍ እንደሚያስፈልጋቸው የኢትዮጵያ ሕዝብ እንባ ጠባቂ ተቋም ገለጸ። የሕዝብ እንባ ጠባቂ ተቋም በአማራና አፋር ክልሎች ባደረገው የቁጥጥር ዳሰሳ ጥናት ግኝትንም ይፋ አድርጓል። የተቋሙ የኮሚኒኬሽን ጉዳዮች ዳይሬክተር ዘውዱ ወንድም እንደገለጹት የቁጥጥር ጥናቱ በክልሎች በጦርነት ምክንያት የተጎዱ ነዋሪዎችን መልሰው ከማቋቋምና ከመንግስት መቅረብ ያለባቸው ማህበራዊና ኢኮኖሚያዊ አገልግሎቶች ከማሟላት አኳያ ያሉበትን ደረጃ የዳሰሰ ነው ብለዋል። 4 ቡድኖችን በማዋቀር በአማራና አፋር ክልሎች በድምሩ 9 ዞኖች ላይ የቁጥጥር ጥናቱ ተካሂደዋል ነው ያሉት። በተቋሙ የሴቶች ህፃናትና አረጋውያን ጉዳዮች ዳይሬክተር ቀለመወርቅ ታሪኩ በአማራ ክልል የተዳሰሱ ግኝቶችን ባቀረቡበት ወቅት እንዳሉት ይህ ዳሰሳ ተቋሙ ለብቻው ያደረገው ነው ብለዋል። በዚህም ከ1,855,000 በላይ ሰዎች ማህበራዊ ድጋፍ ያስፈልጋቸዋል ነው ያሉት። በጾታዊ ጥቃት ምክንያት የስነ ልቦና ጉዳት የደረሰባቸው በርካታ ሰዎች እንዳሉም ገልጸዋል። በጥቃቱም 1,217 ሰዎች ጉዳት የደረሰባቸው ሲሆኑ እድሜያቸው ከ8 ዓመት ህፃን እስከ አዛውንት ናቸውም ብለዋል። ከሰብአዊ ጉዳት ባሻገር በሃይማኖት፣ በግለሰብ፣ በመንግስትና መንግስታዊ ባልሆኑ ተቋማት ላይ የንብረት ውድመት፣ ዘረፋና ቃጠሎ ተፈጽሟልም ብለዋል። የዕለት ደራሽ ምግብ፣ የውስጥ ሰላምን የማረጋገጥ የስነ ልቦናና ማህበራዊ ድጋፍ እንዲሁም መረጃ የማደራጀት ተግባር ጠንካራ ስራዎች ነበሩ ሲሉም በመልካምነት አንስተዋል። በሌላ በኩል በጦርነቱ ምክንያት በአፋር ክልል በአጠቃላይ የተፈናቀሉ ከ645,000 በላይ ዜጎች ናቸው ያሉት ደግሞ የተቋሙ የምርምር ዳይሬክተር አቶ አዳነ በላይ ናቸው። 6,609 ሰዎች አካላዊ ጥቃት፣ 145,000 በላይ የስነ ልቦና ጉዳት እንደደረሰባቸው ገልጸው
ትምህርት ቤቶች ተቋማት መኖሪያዎች ባስከፊ ሁኔታ ወድመዋል ብለዋል። እንደ ሆስፒታል ያሉ አገልግሎት ሰጪ ተቋማት ወደ ስራ እንዲገቡ መደረጉና ለሴቶች ህፃናትና አካል ጉዳተኞች የተሰጠው ልዩ ትኩረት በጠንካራ ጎን አንስተዋል። የሃይማኖት ተቋማት ያበረከቱት ማህበራዊ ድጋፍ ከፍተኛ እንደነበር የተገለጸ ሲሆን ለተፈናቃይ ማህበረሰብ የሚሰጠው ድጋፍ መጠኑ መሻሻል እንዳለበትም ተጠቁሟል። በገበያና ባዛር ስፍራዎች ጥበቃ በማድረግ ወንጀልና ማታለል እንዳይፈጸም የቅድመ መከላከል ስራ እየተሰራ ነው ተባለ። በመሆኑም የትንሳኤና ረመዳን ጾም ፍቺ በዓላትን አስመልክቶ እየተደረገ ስላለ ዝግጅትና መደረግ ስላለባቸው ጥንቃቄዎች አሃዱ የአዲስ አበባ ፖሊስ የህዝብ ግንኙነት ዳይሬክተር ኮማንደር ፋሲካ ፈንታውን አነጋግሯል። የህዝብ በዓላት መዳረሻዎች ላይ ወንጀሎች ከሌላው ጊዜ ይልቅ ይበራከታሉ ያሉት ኮማንደር ፋሲካ ፈንታው በዚህ ሳምንት የሚከበረውን የትንሳኤንና በቀጣይ የሚከበረውን የረመዳን ጾም ፍችን በተመለከተ የአዲስ አበባ ፖሊስ ከተባባሪ የጸጥታ አካላት ጋር በመሆን ከመቼውም ጊዜ በላይ ዝግጅት አድርጓልም ብለዋል። ፖሊስ በዓላቱ ሰላማዊ ሆነው እንዲጠናቀቁ ከሚመለከታቸው የጸጥታ አካላት ጋር ጠንካራ ስራ እየሰራ እንደሚገኝም አስገንዝበዋል። ዳይሬክተሩ ለአሃዱ እንደተናገሩት በገበያና ባዛር ስፍራዎች ጥበቃ ማድረግ ወንጀልና ማታለል እንዳይፈጸም የቅድመ መከላከል ስራ እየተሰራ እንደሆነም ገልጸዋል። ላብነት ከቀናት በፊት ሐሰተኛ የገንዘብ ኖት በህብረተሰቡ ጥቆማ በለሚ ኩራ ክፍለ ከተማ መያዙን አስታውሰው ከመሰል ማጭበርበሮች ህብረተሰቡ እንዲጠነቀቅና ለጸጥታ አካላት ጥቆማ የማድረግ ትብብር እንዲያደርግም ጥሪ አቅርበዋል። በተጨማሪም በበዓላት ሰሞን ምግብን ከባዕድ ነገሮች ጋር ቀላቅሎ ለገበያ የማቅረብ ድርጊቶች በሰፊው ስለሚፈጸሙ ህብረተሰቡ ጥንቃቄ ማድረግ አለበት ሲሉም አሳስበዋል። በመሆኑም ወንጀልን በጋራ ለመከላከል ህብረተሰቡ በከተማው በሚገኙ 75ቱ የፖሊስ ጣቢያዎች እንዲሁም በ991 አጭር የስልክ መስመር አጠራጣሪ ነገሮችን ሲመለከት ጥቆማ እንዲያቀርብም ጥሪ አቅርበዋል። ካፍታ ረፍት ስንመለስ በ120 ቀናት ውስጥ የመንግስት ስራዎችን በዲጂታል መልክ ለመስራት የሚደረገውን እንቅስቃሴንና ስለ ሌሎች ጉዳዮች ምን እነግራችኋለን። አብራችሁን ቆዩ። በ120 ቀናት ውስጥ የመንግስት ስራዎችን በዲጂታል መልክ ለመስራት የሚያስችሉ የስራ ትስስር ማዕከላት በ6 ተቋማት ተግባራዊ ሊደረግ ነው። የስራ ትስስር ማዕከላቱ የመንግስት ስራዎች በግንኙነቶች ሳይቆራረጡ ጊዜና ቦታ ሳያግዳቸው በዲጂታል መልኩ እንዲሰሩ የሚያደርግ አሰራር የሚተገበርባቸው ናቸው። በኢኖቬሽንና ቴክኖሎጂ ሚኒስቴር፣ በገንዘብ ሚኒስቴር፣ በትምህርት ሚኒስቴር፣ በኢትዮጵያ ኮሚዩኒኬሽን ባለስልጣንና በብሔራዊ መታወቂያ ፕሮጀክት ውስጥ በመጀመሪያው ምዕራፍ ተግባራዊ የሚደረጉ ናቸው። ፕሮጀክቱን በጨረታ ያሸነፈው አይኢ ኔትወርክ ሶሉሽን ስራውን በ120 ቀናት ውስጥ አጠናቆ ለማስረከብ ስምምነት አድርጓል። የኢኖቬሽንና ቴክኖሎጂ ሚኒስትር ዴኤታ ሁሪያ አሊ የዲጂታል 2025 ስትራቴጂ ያለ ግሉ ዘርፍ ተሳትፎ እውን ስለማይሆን በሁሉም የልማት ስራዎች የግል ዘርፍ አጋር ብቻ ሳይሆን ባለቤትም እንዲሆን እየሰራን ነው ብለዋል። በሁለተኛው ምዕራፍ ትግበራ በ50 የመንግስት መስሪያ ቤቶችና ክልሎች ጭምር ተግባራዊ ይደረጋልም ተብሏል። ባለይዞታዎች ከሚያዝያ 20 ጀምሮ ባሉ 10 የስራ ቀናት የይዞታ ይረጋገጥልን ማመልከቻ እንዲያቀርቡ የአዲስ አበባ የመሬት ይዞታ መዝገባና መረጃ ኤጀንሲ አስታወቀ። ከሚያዝያ 5 እስከ ጳጉሜ 5 ድረስ ባሉት 5 ወራት በሁሉም ክፍለ ከተሞች በተመረጡ 25 ቀጠናዎች ውስጥ የሚገኙ 21,436 ይዞታዎችንና 40,625 የጋራ መኖሪያ ቤቶችን በመስክና በሰነድ አረጋግጦ በህጋዊ ክላስተር ሲስተም ለመመዝገብ መዘጋጀቱን የአዲስ አበባ የመሬት ይዞታ መዝገባና መረጃ ኤጀንሲ ገልጿል። ኤጀንሲው ባወጣው መግለጫ ለይዞታ ማረጋገጫ የተመረጡ ወረዳም ቀበሌና ሰፈሮች የትኞቹ እንደሆኑ በዝርዝር የሚያሳይ መረጃም ከሚያዝያ 5 እስከ ሚያዝያ 10 በወጣው የአዲስ ልሳን ጋዜጣ እትም በቅርንጫፍ ጽህፈት ቤቶችና በተቋሙ ማህበራዊ ሚዲያዎች ላይ መለቀቁን የይዞታ ማረጋገጥና አድራሻ ዝርጋታ ዘርፍ ምክትል ዋና ዳይሬክተር ጀማል ሀጂ ገልጿል። ኤጀንሲው አረጋግጦ ላልመዘገበው ይዞታ ምንም አይነት ህጋዊ ዋስትናና ከለላ የማይሰጥ ስለሆነም ባለ ይዞታዎች አስፈላጊውን ቅድመ ዝግጅት በማድረግ ከሚያዝያ 20 ጀምሮ ባሉት 10 ተከታታይ የስራ ቀናት ቅርንጫፍ ጽህፈት ቤቶች በሚያወጡት ፕሮግራም መሰረት የይዞታ ይረጋገጥልኝ ማመልከቻ
እንዲያቀርቡ ማሳስቧል። ከዚህም ጋር ታይዞ በተመረጡ 25 ቀጠናዎች ውስጥ ብቻ የመረጃ ልዩነት እንዳይፈጠር ሲባል ለአምስት ወራት ያክል ምንም አይነት የስም ዝውውር እንደማይከናወን ኤጀንሲው ገልጿል። ኤጀንሲው ባለፉት 9 አመታት ለአራት ጊዜያት ባከናወነው የማረጋጋት ስራ ከ288000 በላይ ይዞታዎችንና የጋራ መኖሪያ ቤቶችን አረጋግጦ በህጋዊ ክላስተር ሲስተም በመመዝገብ አገልግሎት እየሰጠ መሆኑንም አሳውቋል። ለተፈናቀሉ ዜጎች ለአምስተኛ ዙር ከ144180 ኩንታል እህል የለተደራሽ እርዳታ ስርጭት መካሄዱን የብሔራዊ የአደጋ ስጋትና ስራ አመራር ኮሚሽን አስታወቀ። ለተፈናቃይ ወገኖች ሰንዴ፣ ዱቄት፣ ጥራጥሬ፣ ዘይትና አልሚ ምግቦችን እንዲቀርቡ እየተደረገ ነው ብሏል። ከተፈናቃይ ወገኖች መካከል 35% የሚሆኑት የሚያጠቡ እናቶች፣ ነፍሰ ጡር እናቶች፣ አቅመ ደካሞች እንዲሁም ህፃናትን ታሳቢ ባደረገ መልኩ የአልሚ ምግቦችን እርዳታ ያቀረቡ መሆኑን ኮሚሽኑ አስታውቋል። በትግራይ ያለውን ሰብአዊ እርዳታ ተደራሽ ለማድረግ 73 መንግስታዊ ያልሆኑ ዓለም አቀፍ ድርጅቶች 1.2 ቢሊዮን ጥሬ ብር ለሰብአዊ እርዳታ ወደ ትግራይ ክልል እንዲያደርሱ መንግስት ምቹ ሁኔታዎችን ፈጥሯልም ተብሏል። ወደ መቀለ በተደረጉ 56 በረራዎች መድኃኒቶችና የህክምና ቁሳቁሶች ወደ ትግራይ መጓጓዛቸውንም ኃላፊው አክለው ተናግረዋል። እስካሁን ባለው በአማራ ክልል ለተፈናቀሉ ወገኖች ከ716000 ኩንታል በላይ፣ በደቡብ ክልል ለተፈናቀሉ ወገኖች 37600 ኩንታል ድጋፍ፣ በኦሮሚያ ክልል ለተፈናቀሉ ዜጎች ከ177000 ኩንታል በላይ የዕለት ደራሽ እርዳታ መሰራጨቱንም ኮሚሽኑ ገልጿል። በተጨማሪም ለአፋር ክልል 43500 ኩንታል፣ ለሶማሌ ክልል 8000 ኩንታል እንዲሁም ለሐረሪ ክልል 650 ኩንታል የዕለት ደራሽ እርዳታ አቅርቦትና ስርጭት ተከናውኗልም ብሏል ኮሚሽኑ። ወደ ውጪ ዜናዎቻችን አልፈናል። ደቡብ አፍሪካ ብሔራዊ የአደጋ ጊዜ አዋጅ አወጣች። ደቡብ አፍሪካ አዋጁን ያወጣችው በአገሪቱ የተከሰተውን አደገኛ ጎርፍ ተከትሎ ነው። በኩዋዙሉ ናታል ግዛት የደረሰው የጎርፍ አደጋ በቢሊዮን የሚቆጠር ራንድ እንዳሳጣም ፕሬዝዳንት ሲሪል ራማፎሳ አሳውቀዋል። ከግዛትና ከከተማ አስተዳደር መሪዎች ጋር መንግስት እንደሚሰራም ተነግሯል። የጎርፍ አደጋ ተከስቶበታል ከተባለው ግዛት በተጨማሪም በሌሎች አካባቢዎች ችግሮች መስተዋላቸውን ፕሬዝዳንቱ አስገንዝበዋል። የደርባን ወደብ በእጅጉ ጉዳት ደርሶበታል። ወደቡ ለደቡብ አፍሪካ መጣኔ ሀብት ወሳኝ ሚና የሚጫወት ሲሆን በአፍሪካ ግዙፍና ስራ ከሚበዛባቸው ወደቦች መካከል ግንባር ቀደሙ ነው። ኩዋዙሉ ግዛት ከ1979 ዓ.ም በኋላ ለመጀመሪያ ጊዜ ከፍተኛ የጎርፍ አደጋ ገጥሟታል። ከ440 በላይ ሰዎች ህይወታቸውን ማጣታቸውም ይታወሳል። በአፍጋኒስታኗ ዋና ከተማ ካቡል ከፍተኛ ፍንዳታዎች መሰማታቸውን መገናኛ ብዙሃን ያስነበቡ ነው። በምዕራባዊ ካቡል ፍንዳታው የተከሰተ ሲሆን ከፍተኛ ጉዳትም ደርሷል። በካቡል አብዱል ራሂም ሻሂድ ሁለተኛ ደረጃ ትምህርት ቤት 3 የተለያዩ ፍንዳታዎች መድረሳቸውን የከተማዋ ፖሊስ ቃል አቀባይ አሳውቋል። የአፍጋኒስታን የሀገር ውስጥ ሚኒስትርም ፍንዳታው መከሰቱን ይፋ አድርጓል። የፈንዳታው መንስኤ ምንድነው ስለሚለው ጉዳይ ማጣሪያ እየተደረገበትም ይገኛል። የሩሲያው ስፑትኒክ የዜና ወኪል እንዳስነበበው 6 ሰዎች ህይወታቸውን አጥተዋል፣ በርካቶችም ጉዳት ደርሶባቸዋል። የአፍጋኒስታን መገናኛ ብዙሃን በበኩላቸው 25 ሰዎች ህይወታቸውን አጥተዋል የሚል መረጃን አጋርተዋል። አህዱ 24 ከመጠናቀቁ በፊት ዋና ዋናዎቹን ላስታውሳችሁ። የቀድሞ አርበኛ ፊታውራሪ ሽመልስ ሀብቴ ቤተሰቦች የይዞታ መሬታችንን ያለ አግባብ ተነጠቅን ሲሉ ቅሬታ አቀረቡ። በአማራና አፋር ክልሎች ከ2,400,000 በላይ ሰዎች ማህበራዊ ድጋፍ እንደሚያስፈልጋቸው የኢትዮጵያ ህዝብ እንባ ጠባቂ ተቋም ገለጸም። ደቡብ አፍሪካ ብሔራዊ የአደጋ ጊዜ አዋጅ አወጣች። አህዱ 24 ተጠናቋል። መልካም ጊዜ።